ሰላም የተዋቡ ተመልካቾችና ተከታታዮች ውድ ቤተሰቦቼ ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝት ትርፍርፍ ይበልላችሁ እላችኋለሁ። ውዶቼ ለዚህ ቤት አዲስ የሆናችሁ ሰብስክራይብ አድርጉኝ፣ እንዲሁም ደግሞ ላይክ አድርጉን፣ ሀሳብ አስተያየታችሁን ስጡኝ እላችኋለሁ። እወዳችኋለሁ። እንደዚህ አንዳንዴ መንፈሳዊ ግጥም ይዤ እመጣለሁ ማለት ነው። አበረታቱኝ እላችኋለሁ ውዶችዬ፣ እወዳችኋለሁ። የዛሬ ግጥም ርዕስ እንዲህ የሚል ነው። አመሰግናለሁ አቤቱ የሚል ነው። የምስጋና ግጥም ነውና አብረን እናነባለን። አመሰግናለሁ አቤቱ፣ አመሰግናለሁ አቤቱ፣ ዛሬ አሰኘኸኝና ትንፋሽን ሰጠኸኝና ሕይወቴን አደስከውና ለፀሐይ ብርሃን አመሰግናለሁ። ለዝናቡ ጥበቃ አመሰግናለሁ። ለእንጀራ ፍሬ አመሰግናለሁ። ለቤቴ ሰላም አመሰግናለሁ። ለቤቴ ሰላም አመሰግናለሁ። በደስታ ጊዜ አጠገብህ ነበርክ፣ ሐዘንን ጊዜ አጽናንተኸኝ፣ ሲወድቅ አንስተኸኛልና ስጠፋ መንገድ አሳይተኸኛል፣ ስጠፋ መንገድ አሳይተኸኛል። ሰዎቹ ሲረሱ አንተ አልረሳኸኝም፣ ሰዎቹ ሲጥሉኝ አንተ ተቀበለኸኝ። ምንም የለም ስል ሁሉም አደረክልኝ፣ ምን ሳላገባ ሁሉንም ሰጠኝ፣ ምንም ሳልገባህ ሁሉንም ሰጠኸኝ። ስለዚህ ነው ዛሬ ልቤ አንስቼ በምስጋና እዘምርሃለሁ። ስለዚህ ነው ዛሬ ልቤን አንስቼ በምስጋና እዘምራለሁ። በድምጽ በሕይወት ነፍሴ አመሰግንሃለሁ። አቤቱ አመሰግንሃለሁ። አቤቱ አመሰግንሃለሁ። የመኖሬን እስከ መጨረሻ የመዘመር ለስምህ ነው። ምክንያቱም አንተ ጥሩ ነህ፣ ምሕረትህ ለዘላለም ነው። ምክንያቱም አንተ ጥሩ ነህ፣ ምሕረትህ ለዘላለም ነው። አሜን። አመሰግናለሁ። ተባረኩ እላችኋለሁ ውዶቼ። እንግዲህ ግጥሜ እችን ትመስላለች። አጠር ያለች ግጥም ነች። ውድድ ነው ማድረጋችሁ። ሀሳባችሁ ካላችሁ አስተያየት ካላችሁ ንገሩኝ። አበረታቱኝ፣ ሁላችሁም አበረታቱኝ። እሺ አግዙኝ፣ ደገፍ አድርጉኝ። ቅመሞችዬ ወዳችኋለሁ። በርቱልኝ።